አሸባሪው የህወሓት ወራሪ ቡድን አስብለታለሁ የሚለውን የትግራይ ህዝብ በማዕበል ወደ ውጊያ በማሰለፍ ህይወቱን እያስገበረው መሆኑን በዋግ ግንባር እጃቸውን ለወገን ጦር የሰጡ የሽብር ቡድኑ እኩይ ድርጊት ፈጻሚዎች ተናገሩ። ታላቋን ትግራይ ለመመስረት በቅድሚያ ኢትዮጵያን ማፍረስ የህወሓት ዓላማ መሆኑንም ተናግረዋል። በጦርነቱ አላስፈላጊ መስዋዕትነትን ላለመክፈል እጃችንን ሰጠን የሚሉት የሽብር ቡድኑ እኩይ ድርጊት ፈጻሚዎች የትግራይ ህዝብ የቡድኑ መጠቀሚያ ከመሆን እንዲታቀብ ጥሪ አቅርበዋል። አክሊሉ ምንታስ ነውት። አሸባሪው የህወሓት ወራሪ ቡድን በተደጋጋሚ ጊዜ የቀረበለትን የሰላም አማራጭ ወደ ጎን በመተውና ለሶስተኛ ጊዜ ወረራ በመፈጸም በአማራና አፋር ክልሎች መጠነ ሰፊ ሰብአዊና ቁሳዊ ጉዳትን አድርሷል። የሽብር ቡድኑ በኢትዮጵያ መቃብር ላይ ታላቋን ትግራይ እንመሰርታለን፣ በውጊያ አዲስ አበባ እንቆጣጠራለን የሚል ቅዠትን አንግቦ ለውጊያ እንዳሰለፋቸው በዋግምራ ግንባር እጃቸውን ለጥምር ጦሩ የሰጡ የሽብር ቡድኑ እኩይ ድርጊት ፈጻሚዎች ይናገራሉ። በቃ እንሱ አዲስ አበባን ምእታው አዲስ አበባ ንካቱ እዩም በቃ አዲስ አበባ ንካቱ እዩም ከደንበር ጦርነት የተከፈተው አዲስ አበባ ለመግባት ነው የምትለው? ትልቋ ትግራይ ለመመስረት ነው ውጊያው። ምዕራብ ትግራይ ሁመራም ጨምሮ እሱ ሁመራና ከዛም ራያ የጸለምትናም ጨምሮ እሱን ቦታ አድርጎ እሱን አስገብቶ ነምሓራይ በቃ ጸላእ ኣሎ ጸላእ ትቐትሉ ኢኹም ጸላእ ይመፅ ስለ ዘሎ ከጥፈኩም ጸላእ ትቐትሉ ኢኹም ተሃልና ውፅና መጀመርያ ፖለቲካ የሚያስተምሩን ጠላትን አንድ አለ ጠላትም ልታጠፉ ነው ተብለን ተልእኮ የተሰጠን ነው ምትለው። ኢትዮጵያ የምትባል ደግሞ ማጥፋት ነው ያለብን ምናምን ነው የሚሉ በዚያ ማለት። የ17 ዓመት እድሜ ታዳጊ እንደሆነ የሚናገረው የሽብር ቡድኑ እኩይ ድርጊት ፈጻሚ አሸባሪው ህወሓት አስገድዶ ወደ ግንባር በማሰለፍ አስብለታለሁ በሚለው ህዝብ ላይ የጭካኔ ተግባር እየፈጸመ መሆኑን ይናገራል። አቀበት እንደዚህ ያለ አቀበት ነበር ውጣል። እኔ ደግሞ ደከምኩ። ስደክም በቃ እኔ መሄድ አልችልም ብዬ ቀረው እዛ። ከዛ 7 ቀንና ምግብና ያለ ምግብ ያለዋ እዛ ስቆይ በቃ መሄድ ማቃተኝ፣ መናገር ማቃተኝ። በቃ ጎሮሬ ምናምን ታም ከዛ በኋላ አርሶ አደሩ ምናምን ትንሽ ምግብ ረዳኝና ከዛ በመንገድ ላይ መከላከያ ያገኘው ትንሽ መሄድ ሲጀምር በእግሬ ሄድኩና እጄን ሰጥተዋል። በአጭር ጊዜ ስልጠና ወደ ውጊያ መግባቱን የተናገረው ሌላው የሽብር ቡድኑ እኩይ ድርጊት ፈጻሚ እጁን ለወገን ጦር የሰጠበትን ሁኔታ ያስታውሳል። ማሰልጠኛ ገባ። ማሰልጠኛ አንድ ወር ሰለጠንኩ። ከዛ በዚህ ሰቆጣ በዚህ ጸመር የሚባል ግንባር በዚህ በዛ ተሰለፍኩ። አርሚ 26 ማለት መከላከያም በደንብ እግሬም ተመትቼ ስለነበር አከሙኝ፣ ተቀበሉኝ፣ ወደዚያ አስመጡም። በአሸባሪው የህወሓት ወራሪ ቡድን በጠላትነት ለተፈረጀው የሀገር መከላከያ ሰራዊት እጃቸውን የሰጡት የሽብር ቡድኑ እኩይ ድርጊት ፈጻሚዎች እጃቸውን በሰጡ ቅጽበት ሰራዊቱ እውነተኛ የህዝብ ልጅ መሆኑን መመልከታቸውን ይናገራሉ። አው ሓዲረ አው ዒለ 11 ሰዓት ናይ ምሸት የምረኸ ኣብቲ ገደል ፀዲፈ ሕይ ግን ኣብዚ ክሪኦ እንተለኹ ግን ምንም ኣልዕሎም ሓኪሞምኒ ምንም ዘውፅሑለ ሓደጋ የብለይ ፅቡቅ እዩ ካንኸኒ ኣለዉ ንቤተሰበይ እውን ፅቡቅ ከም ዘለኹ ክሕልፍ ይደላኣኒ። በገደል ነው ተጥዬ የተገኘሁት እና አሁን መከላከያ ሰራዊት ሲያገኘኝ እጄን ስሰጥ ምንም የተደረግኩት ነገር የለም ሰላም ነው ያለሁት ብዬ ለቤተሰብ ማሳለፍ እፈልጋለሁ እያለ ነው። የኢትዮጵያ መከላከያ ሰራዊትማ እንደሚነገር እንደነበረው ይገላሉ ነው የሚባለው ማለት ነው። ከዚያ አመጡን እዚህ በደንብ እጃችን የሰጠን እስካሁን ድረስ አሉ። በህክምናም ያለው አሉ የተመቱ ከባድ የተመቱ ማለት በከባዱ እነሱም የታከሙ ነው። እኛም በስነ ስርዓት ምግባችንም ሁሉም እየበላ ነው። እኔም ራሴም ተመትቼ ነበር ህክምና ማግኝቻለሁ ማለት ነው። እና መከላከያ ሰራዊት ህዝባዊ እንደሆነ አስመስክሯል ማለት ነው። እንዳ ሳስቦ የነበረው እዛ እጄን ስሰጥ በቃ የሮሽን ይገሉኛል ብዬ አስቤ ነበር፣ ግን አልገደሉኝም። እየተንከባከቡኝ ነው። አሁን ምግብም በሰዓት ይመጣል። አሸባሪው የህወሓት ወራሪ ቡድን ህጻናትና አዛውንቶችን ከተፈናቃይ ካምፖች ጭምር እየመለመለ ለጦርነት እንደሚያሰልፍ የተናገሩት የቡድኑ እኩይ ድርጊት ፈጻሚዎች የትግራይ ህዝብ አላማ ቢስ በሆነው ጦርነት ህይወቱ መገበር የለበትም ሲሉም ጥሪያቸውን አስተላልፈዋል። በትግራይ ላለው ህዝብ ምን ልላለ ምስል እንደ ኢትዮጵያ ሆነ እናስብ ነው ምሎ። ከዛ እነሱ ወንድሞቻችን ናቸው፣ መዋጋት አያስፈልገንም፣ ሰው በሰው መተላለቅ የለብን ነው ምሎ እና ይሄ ክላሽ ምናምን አውርደን የልማት እንትን እንድንል ማለት ነው የሰላም ፈጥረን
ከወንድሞቻችን ጋር ብንኖር ነው ምለው። በዋግምራ ግንባር ለወረራ እየተቀበዘበዘ የገባው የሽብር ቡድን በወገን ጦር እየተመከተ የደጀኑ ህዝብ ድጋፍም ያደገ መምጣቱ ታውቋል። ለአማራ ሚዲያ ኮርፖሬሽን አክሊሉ ምንተስኖት ከዋግምራ ግንባር።